ስድስት ሚሊዮን ህዝብ ይዞ ጌታቸው ረዳ ስለተደጎራ ምንም የሚሆን ነገር የለም ሲጀመር ማለት ነው። እኛ ሞተን ሌላው የሚወጣው ነፃ ይውጣ ስለሆነ እኛ ሳንዋጋ እኮ ቦታችንንም ከለቀቁልን ካስረከቡን በቀል በበቀል ስለማያልቅ ምንም አይመስለንም። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። መረጃዎቻችን ስለዋት አመራሮች አሳዛኝ ፍጻሜ እንግራችኋለን። አዳሩን ስለተደረጉት ውጊያዎችና ከሌሊቱ 8 ሰዓት ላይ ህዋት በትግርኛ ያወጣው መግለጫ ትርጉሙን ወደናንተ እናደርሳለን። ከመቀሌ ስለማይጨው ኮረም አላማጣ ስላክሱምና አዲግራት እንዲሁም ስለ ሽሬ ከተሞች የተሰሙ አዳዲስ ጉዳዮች መንግስት ስላስተላለፈው አስገራሚ ውሳኔ ሬውዳጆ ከሁለት አመት በኋላ አደረገው ስለተባለው ጉዳይ መረጃ ይዘናል። ህዋት በአሜሪካ ላይ ጥቃት ሊፈጽም እንደሚችል ማስተውቁም የለቱ መረጃ ትኩረታችን ነው። ሌሎች አዳዲስ ያልሰሙ መረጃዎችን ማካተን ይዘናል። እስከ ፍጻሜው ድረስ ምን አዲስን ላይክ ሼርና ሰብስክራይብ ያደርጋችሁ አብራችሁን ቆዩም። የህዋት ከፍተኛ አመራሮች ከመቀሌ ከተማ ለቀው በእንደርታ ትናንሽ መንደሮች እየሸሹ እንደሆነ ተረጋግጧል። ነደብረ ጽዮን በእንደርታ መንደሮች ውስጥ ለውስጥ ራሳቸውን ለማትረፍ ሽሽት ላይ እንደሆኑ የኤርትራ የደህንነት ተቋም ዘግቧል። መቀሌ በ45 ኪሎ ሜትር ከበባ ውስጥ የምትገኝ ሲሆን አሁን የህዋት አመራሮች የሚሸሹበት መንደር በዚሁ በከበባ ውስጥ የሚገኝ ነው። ሙሉ በሙሉ መሸነፉን ያመነው በ45 ኪሎ ሜትር ከበባ ውስጥ የገባው ህዋት በመቀሌ የነበሩ እስረኞችን ሙሉ በሙሉ መልቀቁም ተረጋግጧል። ህዋት ሽሽት ላይ ሆኖ ባወጣው መግለጫ በጦርነት መገፋትና መክፋት ያለ ነው፣ ሽሬን ጨምሮ በርካታ የትግራይ ከተሞች በፌዴራል ኃይሎች እጅ ገብተዋል ሲል ሽንፈቱን አምኗል። ሽሬ ከተያዘ በኋላ በአሜሪካ የሚመሩት ምዕራባውያን ውዥንብር ውስጥ ገብተዋል። ህዋት ሌሊት ባወጣው መግለጫ የትግራይ ህዝብ ተስፋ እንዲቆርጥና መፋለሙን እንዲቀጥል ጥሪ አቅርበዋል። የትግራይ ህዝብ ተስፋ እንዳይቆርጥና መፋለሙ እንዲቀጥል ጥሪ አቅርበዋል። ይሁን እንጂ የትግራይን ህዝብ ሲማግዱት የኖሩት አመራሮች አሁን በእንደርታ ገጠር መንደሮች እየተሽሎኩሉኩ ይገኛል። በፍጹም ከጥምር ጦሩ እንደማያመልጡም ተረጋግጧል። ጥምር ጦሩ ሽሬን፣ አላማጣን፣ ኮረምን፣ ማይጨውን ተቆጣጥሯል። አክሱም፣ አድዋና ዲግራትም በክበባ ውስጥ ይገኛሉ። የመቀሌ ጉዳይም የተበላቁ ሆኗል። በ40 ኪሎ ሜትር ዙሪያ አንድም የህዋት አመራር ሳይወጣ ተከባለችም። በአሁኑ ሰዓት የህዋት ጦር ፍርክስክስ ወጥቷል። ህዋት በመግለጫው ከፍተኛ ሰራዊት ወደ ትግራይ እንደገባ አረጋግጧል። መቋቋም እንደተሳነውም ጭምር በግልጽ ይፋ አድርጓል። በአላማጣ ግንባር በርካታ የህዋት ታንኮች ከጥቅም ውጭ ሆነዋል። አንዱን ታንክ ከአላማጣ በታች ወደ ገደል ጥሎት ሄደዋል። ሁለተኛውን ታንክ ደግሞ ጥምር ጦሩ ሰንሰለቱን በጥሶ ከጥቅም ውጭ አድርጎታል። ሶስተኛው በድሮን የጋየ ሲሆን አራተኛውን በዋጃ ጅረት አካባቢ አስረክቦ ሄደዋል። ትላንትና ዛሬ በጥቅሉ ዋጃ፣ ጥሙጋ፣ አላማጣ፣ ኮረም፣ ማይጨውና ሽሬ ሙሉ ለሙሉ ነጻ ወጥተዋል። እንግዲህ ከዚህ በኋላ ተኩስ እንደማያቆም ነገር ግን ከህዋት ጋር በአፍሪካ ህብረት ጥላ ስር ስለመወያየት ዝግጁ እንደሆነ አስታውቋል። ከዚህ በኋላ ከህዋት ጋር ለድርድር የሚቀመጠውም በትግራይ ክልል የሚገኙ አየር ማረፊያዎችን ሙሉ ለሙሉ ከተቆጣጠረ በኋላ ብቻ እንደሆነም አረጋግጧል። የኢትዮጵያ መንግስት የአገሪቱን ሉዓላዊነትና የግዛት አንድነት ለማስከተል ሲል በትግራይ ክልል የሚገኙ አየር ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን በእጁ ሳያስገባ እንደማይደራደር እወቁልኝ ብሏል። መንግስት ይህንን እርምጃ ለመውሰድ የተገደደው በህዋት ኃይል ተደጋጋሚ ጥቃት ብቻ ሳይሆን የኃይል ከውጭ ኃይሎች ጋር በመሆን የአገሪቱን ሉዓላዊነት አደጋ ላይ እየጣለ በመሆኑ ነው። የምስራቅ አማራ ፋኖና የወሎ አማራ ፋኖ ከመከላከያና ከአማራ ልዩ ኃይል ጋር በመሆን እስከ ዋጃ ድረስ ገብተዋል። የምስራቅ አማራ ፋኖ መሪ ምሬ ወዳጆ ውጊያው ከተጀመረ በኋላ ዋጃ ጥሙጋ ሲገባ ለመጀመሪያ ጊዜ ስቆ ታይቷል ተብሏል። ምሬ ወዳጆ ለመጀመሪያ ጊዜ ፈገግ ብሎ የታየው ዋጃና ጥሙጋ ከተማ ሲገባ ነው። ለሁለት ዓመት ያህል ሲስቅ አልታየም። ሁልጊዜም እንደተኮሳተረ ውስጡ እንዳረረ ነበርም። ትላንት ግን ዋጃ ጥሙጋ ሲገባ ፈገግ ብሎ ታይቷል። ህዋት ግራ ተጋብቷል። እና አሜሪካ አልደረሱለትም። በዚህ ምክንያት አሜሪካ ክርታናለች፣ የትግራይ ህዝብ እንዲጠፋ ፈልጋለችም ተባብራለችም፣ ስለዚህ እርምጃ እንወስዳለን ሲል መልእክት አስተላልፏል። ህዋት በሪዮት ሚዲያ በኩል አሜሪካ የትግራይ ህዝብ 100% እንዲጠፋ ትፈልጋለች ብሏል። ከዚህ በኋላ አሜሪካን ማባበል አያስፈልግም የሚል አቋም እንዲያዘም ተሰምቷል። ሪዮት የተባለው የህዋት ሚዲያ አሜሪካ ለትግራይ ህዝብ ወዳጅ አይደለችም፣ ኢሳያስ የትግራይን ህዝብ እንዲጠፋ የሚረዳ ከሆነ አሜሪካ ለመተባበር ፈቃደኛ ነች፣ አሁን በትግራይ ላይ ያለው ከበባ እየቀጠለ ያለው በአሜሪካ ፈቃድ ነው፣ በሚካሄደው ዘመቻ የአሜሪካን መንግስት የዘር ጭፍጨፋ አስፈጻሚ አድርገን መመልከት አለብን፣ ይህንን አስመልክቶ ጽሁፎች መጻፍ አለባቸው፣ ዘመቻዎች መደረግ አለባቸው፣
ብዙ ነገር መድረግ አለበት። የአሜሪካ መንግስት አላማው አብይን ስልጣን ላይ ማቆየት ነው። ይህን ማድረግ የሚፈልገው በትግራይ ህዝብ 100% መወገድ መጥፋት ጭምር ነው። አሜሪካን ማባበል ምንም የሚፈይደው ነገር የለም። የባይደን አስተዳደር የዘር ጭፍጨፋ አስቻይ ነው ብሏል። ይህን ሚዲያ የሚዘውሩት አሜሪካው ነው። የትነግ ዲፕሎማሲ የሚሰሩት እነ ፍስሐ አስገዶም ናቸው። እነ አምባሳደር ፍስሐ አስገዶም የትነግን የዲፕሎማሲ አቋም ሲያሳውቁ የከረሙት በዚህ ሚዲያ ነው። የሚዲያ ገንዘብ እንዲሰበሰብለት ያደረጉት እነ ፍስሐ ናቸው። በአሜሪካ ላይ እርምጃን እየጀመሩት በዋት ዲፕሎማሲ ቡድን በኩል ነው። ካሁን ቀደም ራሱ ፍስሐ በዚሁ ሚዲያ ቀርቦ የዓለም አቀፉን ማህበረሰብ አውግዟል። አሁን ደግሞ ሌሎች እርምጃዎች መወሰድ አለባቸው እያሉ ነው። ከአልሸባብ ጋር የሚሰራው ህዋት አሜሪካ ጎዳና ላይ ሲንከባለል በሚውል አባልና ደጋፊው ሽብር አይፈጽምም አይባልም። ድርድርን ረግጦ በማናለብኝነት ጦርነት የጀመረው ህዋት በሁሉም ግንባሮች አምኖ ለመቀበል እስኪቸገር ድረስ ከፍተኛ ኪሳራን አስተናግዷል። አሁን ባለበት ሁኔታ ህዋት የመጨረሻው ድቀቱን ማስተናገዱ የሚቀር አይሆንም። በተለይ ጥምር ጦሩ ሽሬን፣ አላማጣን፣ ኮረምን፣ ማይጮን መያዙን ተከትሎ የህዋት አመራሮች መግለጽ የሚያስቸግር አጣብቂኝ ውስጥ ገብተዋል። መንደር ለመንደር እየሸሹ ነው። ታጣቂ ቡድኑ የደረሰበት ሽንፈትና የሚጠይቃቸው ጥያቄዎች መልስ አለማግኘቱ እንዲማረክና ትጥቅ እንዲፈታ እንዳስገደደው ከውስጥ የደረሰን መረጃ ያረጋግጣል። ህዋት አመራር ሆኖ በታጣቂ ቡድን በከፍተኛ ሁኔታ ተስፋ የመቁረጥ አዝማሚያ እንደሚገኙ የደረሰን መረጃ ያረጋግጣል። በተለይ ጥምር ጦሩ አላማጣና ሽሬ እንደያዘ ማወቃቸው የመጨረሻ እስትንፋስ ላይ የመገኘት ያህል እንደተሰማቸው ተረጋግጧል። ትንሹን እስትንፋሳቸውን ለማቆየት የሚወስኑትም ውሳኔ የመጨረሻ ደረጃ እንደደረሱ ማረጋገጫ ይሰጣል። ከፍተኛ የሎጂስቲክስ እጥረት እንዳጋጠመው ከዚህ በፊት ባቀረብናቸው መረጃዎች ማወቃችን አይረሳም። ህዋት በአሁኑ ሰዓት የተረፈውን ሎጂስቲክስ ወደ አክሱምና መቀሌ ከተማዎች በከፍተኛ ሁኔታ በማጓጓዝ ላይ ይገኛል። ህዋት በሐሰት ፕሮፓጋንዳ ድል የመጣ መስሎ መታየቱ ምንም እንዳልፈየደለት ተረድቷል። ላለመጥፋት የቀረችውን እንጥፍጣፊ ተስፋውን ለመጠቀም እንደ ከዚህ በፊቱ የጉድጓድ ምሽግ እንደሚከትም ይጠበቃል። የትግራይ ህዝብ ወደ መንደሩ እየተመለሰ ሲሆን የህዋት አመራሮች ወደ ትናንሽ ጫካዎች ውስጥ እየገቡ ነው። ጥምር ጦሩ የህዋትን ዓላማ እንዳይሳካ በግንባር ላይ ይነው የማይባል ጀብድን ፈጽመዋል። ጦርነት ቀለቡ የሆነው ህዋት ለወራት በድርድር ስም ደጁን ዘግቶ ለጦርነት ሲዘጋጅ ገርሞ የከፈተው ውጊያ በአጭር ጊዜ ውስጥ ሽንፈት እንዲከናነብና እግሬ አውጪኝ ብሎ እንዲሸሽ ዳርጎታል። የመከላከያው ህዝባዊነትን ተላብሶና በፍጹም አገር ፍቅር የህዋትን ምሽግ እየሰበረ ወደፊት መገስገስና ድል ማስመዝገብን ቀጥሏል። የህዋት አመራር በድርድር ስም ከሀገር ለመጥፋትና ለመሸሽ ከፍተኛ ጉጉትና ፍክክር ውስጥ ይገኛል። የሚሆነበት ምክንያት ለህዋት አመራር መሬት ላይ ያለው እውነት ተስፋ አስቆራጭ በመሆኑ ከሀገር መኮብለል ብቸኛው አማራጭ ሆኖ በማግኘታቸው ነው። ከሀገር ለመውጣት ያላቸው ብቸኛ ተስፋ ደግሞ የድርድር ነው። ግን ከድርድሩ በፊት ጊዜ አጥሯል። የህዋት አመራሮች ድጋሚ ጫካ ገብተዋል። ያውም ደግሞ በተከበበ ጫካ ውስጥም። አሁን የሚያመልጡበት ጊዜም መንገድም የለም። አበቃን። ሰናይ ጊዜን ተመኘን።